ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። ዘውትር ማለዳ ከ12 ሰዓት 30 እስከ 1 ሰዓት ድረስ ከዓለም አቀፍ አድቬንቲስት ሬዲዮ እየተዘጋጀ የሚቀርበውን ልዩ መንፈሳዊ ዝግጅት ተከታታይና አድማጮቻችን እንደምናደራችሁ የጌታ ፈቃድ ሆኖ እንደገና በዚህ ማለዳ ባየር ሞገድ ለመገናኘት ያበቃንን አምላክ ስሙ ብሩክ ይሁንላለን። ዛሬ በሚኖርን ቆይታ የዕለቱ መንፈሳዊ መልእክትና በወጣቶች ፕሮግራም አንድ ዝግጅት ይቀርባል። አሁን በቀጥታ ወደ ተዘጋጀው መሰናዶ ስናልፍ ለሚኖራችሁ ማንኛውም አስተያየትና ጥቆማ የስልክ መስመራችንን 011551199 የውስጥ መስመር 242 ወይም 243 እንዲሁም የመልእክት ሳጥን ቁጥራችንን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ወይም ለአጭር የጽሑፍ መልእክት 0931670027ን ተጠቀሙ ስንል ልናስተናግዳችሁ በደስታ እየጠበቅን ነው። ደውሉልን፣ ጻፉልን። እንደምን ሰነበታችሁ? ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምጽ የአማርኛ ቋንቋ አገልግሎት አርዓያ የወጣቶች ዝግጅት ክፍል ነው። ብዙ ጊዜ ብዙ ሰዎች የሚጠይቁት ጥያቄ አለ። እግዚአብሔር ለምን ስቃይ እንዲኖር ፈቀደ? እግዚአብሔር ለምን ስቃይ እንዲኖር ፈቀደ? አድማጮቻችን ቀጣዩ መሰናዷችንን አብራችሁን እንድትከታተሉ ግብዣችን ነው። እስከ መደምደሚያው መልካም ቆይታ። ሰዎች የሚጠይቁት ጥያቄ ነው። ይህ ሁሉ ስቃይ በምድር ላይ ሲታይ እግዚአብሔር የት ነው? ለምንድነው አንዳንዶች በጣም ደሃ ሌሎች ደግሞ በጣም ሀብታም ይሆኑት? በአንድ በኩል ከፊሎቹ ከአቅማቸው በላይ ሲደሰቱ ሌሎቹ ደግሞ በተስፋ መቅረት እንደተሞሉ ህይወታቸው ታልፋለች። ግን ለምን? ለምንድነው አንዳንዶች በአሰቃቂ በሽታ ሲሰቃዩ ሌሎች ደግሞ ከጤና ማዕድ በብዛት የሚመገቡት? አንዳንድ አገሮች ለምንድነው በተደጋጋሚ በመጥፎ መቅሰፍት የሚጠቁት? ችግሩ ግዝፈቱ ብዙ ነው ወዘተ ወዘተ ልንል እንችላለን። በእንደዚህ አይነት ጥያቄዎች ናላቸውን የሚያናውጡ ሰዎች ቁጥር ጥቂት አይደለም። እግዚአብሔር ይህ እንዲሆን ለምን ይፈቅዳል ብለው የተስፋ መቁረጥ ጥያቄ የሚጠይቁ ብዙ ናቸው። ጠለቅ አድርገን የምንመለከተው እነዚህን ሰዎች ጥያቄ ይሆናል። እግዚአብሔር ለምን ስቃይ እንዲኖር ይፈቅዳል? ህይወት ለምን በስቃይና በችግር እንድትሞላ? አንዳንድ ሐሳቦችን ከመግለጻችን በፊት በመጀመሪያ ስቃይ በአጠቃላይ ከወዴት መጣ ለሚለው ጥያቄ ጊዜ እንውሰድ። መጽሐፍ ቅዱስ ለዚህ ጥያቄ መልስ እንዲሰጥ ብንጠይቀው ግልጽ የሆነ መልስ ሊሰጠን ይችላል። መልሱም ምንም ግንኙነት የለውም የሚል ነው። እግዚአብሔር ቅዱስ ፍጹምና ብርሃን ነው። እርሱ ጋር ስቃይ ወይም መከራ የሚባል ነገር የለም። ከእርሱ ዘንድ ሁሉም ያለ ጥርጥር መልካም ነው። እግዚአብሔር ዓለምን ሁሉ እርሱ ራሱ ፈጥሮ ከጨረሰ በኋላ በአምላካዊ ስልጣኑ እነሆ ሁሉም መልካም ነው አለ። እግዚአብሔር ፍጥረት በመጀመሪያ ከስቃይና ከአመጻ
ከደምና ከእንባ ነጻ ነበር። በእግዚአብሔር እጅ የሚሰራው ነገር ሁሉ ከእግዚአብሔር እጅ የሚወጣው ነገር ሁሉ ፍጹምና መልካም ነው። ሰላምና ደስታ ስምምነት ከእግዚአብሔር ይመነጫሉ። ህይወታችን ደስታ የሌለበት ፍርሃት፣ እንባ፣ በሽታ፣ መለያየትና የተበላሸ ግንኙነት የሚባሉት ነገሮች ሁሉ የሌለባቸው ነበሩ። ከእግዚአብሔር እጅ የሚመነጨው ፍጹም መልካም ነገር በእኛት እንጂ በሆነ አናውቀው። ምናልባት ደግሞ አግኝተነው ከሆነ አንዳንድ ጊዜ ከእጃችን እንዳያመልጥ እንፈራለን። ብዙ ጊዜ ያገኘነውን መልካም ነገር ስናጣው እንገኛለን። አይኖቻችን ከፍተን በደንብ ስንመለከት ህይወታችን በደስታ ሳይሆን በስቃይና በችግር የተሞላ ሆኖ እናያለን። ስቃይና ችግር ከወዴት መጣ ብለን እንጠይቃለን። እግዚአብሔር እንዳልሆነም ተመለከትን። ምክንያቱም የእግዚአብሔር ሐሳብ የሰላም ሐሳብ እንጂ የክፋት ሐሳብ አይደለም። እርሱ የመልካም ነገር ሁሉ ምንጭ ነው። ፍጥረቱን ሁሉ በደስታ ሲኖር ማየት ይወዳል። የሚገርመው ነገር በመጽሐፍ ቅዱስ ውስጥ ስቃይ እንደ መሰረታዊ ችግር አይታይም። ስቃይ የአንድ መሰረታዊ ችግር ውጤት ነው። ይህን መሰረታዊ ችግር በመጽሐፍ ቅዱሳችን መለየት ብሎ ይገልጸዋል። ይህም የደስታና የተሟላ ህይወት ምንጭ ከሆነው ከእግዚአብሔር መለየት ማለት ነው። ከእግዚአብሔር የመለየት ችግር የስቃይ ሁሉ ምንጭ ነው። ስቃይ የጀመረው በእግዚአብሔር ቸርነት ላይ መጠራጠር በተጀመረበት ጊዜ ነበር። ይህም የሆነው ከእግዚአብሔር ውብ ፍጥረቶች አንዱ ደስታን ከደስታው ምንጭ ውጪ ለማግኘት መፈለጉ ነው። ቀጥሎም የመጀመሪያዎቹ ፍጹም ሰዎች እግዚአብሔር ከኛ የደበቀው መልካም ነገር አለ በማለት ነጻነታቸውን ባወጁ ጊዜ ስቃይ ወደ ምድር ገባ። ሰዎች የሚመኙትንም ሁሉ ከእግዚአብሔር ውጪ ለማግኘት መጣር ጀመሩ። እዚህ ውሳኔያቸው ውጤት ምን እንደሆነ ሁላችንም እናውቃለን። አለመተማመን፣ ፍርሃት፣ ግድያ፣ ህመም፣ ክፋት፣ ቅናት፣ ተንኮለኛነት፣ ጥላቻ፣ ጦርነት፣ በሽታ፣ ወዘተ ወዘተ፣ ባጭሩ ስቃይ ሰው በእግዚአብሔር ላይ ማመጹና ያለ አምላክ ወይም ያለ ጌታ በመኖሩ ምክንያት ነው። እንባ፣ በሽታ፣ ሞት፣ የተፈጥሮ አደጋዎች እና ጦርነቶች በምድር ላይ የተስፋፉት እነዚህ ክፉ ነገሮች ሁሉ እንዲደርሱብን ፈቅደን ባንጋብዛቸው በአለማችን ውስጥ እንዲጸኑና ስር እንዲሰዱ ሰዎች በየዕለቱ አስተዋጽኦ ያደርጋሉ ያደረጉም ነው። እርስ በርሳችን የምንቀናናው፣ እርስ በርሳችን የምንጠላላው፣ የምንቀያየመው አንደበታችንን እንደ ጦር መሳሪያ በመጠቀም የምንቆሳሰለውና የምንገዳደለው እኛው ራሳችን ነን። እንግዲህ የምድር ጉስቁልና ምንጭ እግዚአብሔር ሳይሆን እኛው ሰዎች ነን። ስለዚህ እንዴት እግዚአብሔር ስቃይን በምድር ላይ እንዲኖር ይፈቅዳል በማለት ፈንታ ጥያቄው ስቃይ በምድር ላይ እንዲኖር እንዲባባስ እንዴት ሰው ራሱን ለሰይጣን አሳልፎ ይሰጣል የሚለው ነው። እነዚያም ቢሆን አንድ መልስ የሚያስፈልገው ጥያቄ አለ። በድንገት የሚያጋጥሙንና ያልጠበቅናቸውን ክፉ የህይወት ገጠመኞች ሲደርሱብን እንዴት ነው የምንወጣቸው? ለምንድን ነው እኔ የካንሰር በሽተኛ የሆንኩት? ለምንድን ነው የኔ ልጅ በመኪና አደጋ የሞተው? ለምንድን ነው ከሌሎች ሁሉ ተለይቶ የኔ ልጅ በጦር ሜዳ የወደቀው? ለምንድን ነው ያላጠፉም ምስኪን ህፃናቶች በኤችአይቪ ኤድስ በሽታ የሚሞቱት? እነዚህንና እነዚህን የመሳሰሉ ችግሮች በራሱ ላይ የደረሰበት ሰው ሁሉ ለምን የሚለውን ጥያቄ ሳይጠይቅ አያልፍም። ለምን? ለዚህ ጥያቄ ምን አይነት አጥጋቢ መልስ መስጠት ይቻላል? ኃጢአት በመስራታችን ምክንያት እግዚአብሔር እየቀጣን ነው? እግዚአብሔር እምነታችንን ስቃይ በማምጣት እየፈተነ ነው? መጽሐፈ ኢዮብን በመጽሐፍ ቅዱስ ውስጥ ካሉት ስለ ስቃይ ከተጻፉት ክፍሎች ዋነኛ ቦታ የያዘውን ስናስብ አንድ ነገር እናስታውሳለን። እግዚአብሔር ኢዮብን ስለሰራው ኃጢአት እየቀጣው አልነበረም። እምነቱን ለመፈተን ብሎ በእርሱ ላይ ያመጣው ስቃይ አልነበረም። ሶስቱ የኢዮብ ጓደኞች እንዲያውም ስቃይ በኢዮብ ላይ የደረሰበት ኃጢአት በመስራቱ ነው በማለታቸው እግዚአብሔር ለዚህ የተሳሳተ ሐሳባቸው ሲወቅሳቸው ይታያል።
መጽሐፉን ጠንቅቀን በመናነብበት ጊዜ እግዚአብሔር ሳይሆን ሰይጣን ኢዮብን ሊፈትነው እንደፈለገና ያለን በመሆኑም በኢዮብ ላይ ስቃይን ያመጣው እግዚአብሔር ሳይሆን ሰይጣን ነው። ይህ እንዲሆን እግዚአብሔር ለምን ፈቀደ? የኛ ጥፋት በሌለበት ቦታዎች እግዚአብሔር ለምን ስቃይን እንዲደርስብን ይፈቅዳል ብለን የምንጠይቅ እንኖር ይሆናል። ለዚህ ጥያቄ አጥቃቢ መልስ መስጠት ባንችልም አንድ ሐቅ ማስተዋል አለብን። ስቃይ የእግዚአብሔር ፈቃድ ሳይሆን ከርሱ የመለየት ውጤት ነው። ቢሆንም በሕይወታችን ስቃይ ሲያጋጥመን በእግዚአብሔር ትክክለኛ ፈራጅነት በመጠራጠር ቸርነቱን ማማረርተን እርሱ የፍቅር አምላክ መሆኑንና ሊረዳን እንደሚወድ እንመን። ለምን እያልን በማማረር እድሜያችንን ሙሉ አጥጋቢ መልስ ሳናገኝ እግዚአብሔር ለኛ ያለው ዓላማ መልካም እንደሆነ እንዘነጋለን። ስለዚህ ከዘማሪው ጋር በአንድነት በሰማይ ከአንተ ሌላ ማን አለኝ? በመድረስ ካገኘው ሌላ ምን ይሻለው? መዝሙር 73:5 ይህንን ሁልጊዜ እናስብ፣ ሁልጊዜ እንበል። በምድር ላይ ያለና የሚያጋጥመን ስቃይ ብዛት ብዙ ቢሆንም በእግዚአብሔር ቸርነት ላይ ለመታመን የሚያስችሉ ምክንያቶች በቂ ናቸው። እነርሱ ወደር የሌለውን ፍቅሩን በኢየሱስ ክርስቶስ አማካኝነት ለኛ ገልጾልናል። ኢየሱስ ወደኛ መጥቶ ስቃያችንን ተሸክሞልናል። እንባና ስቃይ የሌለበት ዓለም እንደሚመጣም አስተምሮናል። በመስዋዕቱም አማካኝነት የዚህ የሰላም መንግስት ዜጎች መሆናችን እድል ተከፍቶልናል። በመሆኑም ከርሱ ስቃይ ሳይሆን ደህንነት ይገኛል። በነበረን ቆይታ እንደተባረካችሁ ተስፋ እናደርጋለን። ይህ ዓለም አቀፍ አድቬንቲስት ሬዲዮ ነው። ለሚኖራችሁ ማንኛውም አስተያየት የስልክ መስመራችንን 011551199 የውስጥ መስመር 242 ወይም 243ን መልእክት ሳጥን ቁጥራችንን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ በማለት እንዲሁም ለአጭር የጽሑፍ መልእክት 0931670027ን በመጠቀም ደውሉልን፣ ጻፉልን ስንል ልናስተናግዳችሁ በደስታ በመጠባበቅ ነው። ጌታ ይባርካችሁ። ወደ መልእክቱ እንተላለፍ። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ሁልጊዜ መቼስ ይሄንን ፕሮግራም ለመስማት ተግታችሁ በማለዳ እንቅልፋችሁን መስዋዕት አድርጋችሁ በዚህ ሰዓት በእግዚአብሔርን ነገር ለመስማት ጊዜ ስለሰጣችሁ እግዚአብሔር አብዝቶ ይባረካችሁ። ምክንያቱም እግዚአብሔር ጊዜ ለሚሰጡ ለነሱ በረከትን ይጨምራልና። ኪሳራ የለበትም የእግዚአብሔርን ቃል መስማት፣ እግዚአብሔርን ማድመጥ ኪሳራ የለበትም ወገኖች። ስለዚህ እግዚአብሔርን መስማትን የመሰለ ትልቅ ነገር የለም። እንደምታውቁት በተከታታይ ቀናት ለአራት ቀን የጭንቀቶቻችን መፍትሄ ጌታ ኢየሱስ ነው በሚል ርዕስ ተነጋግረናል። ዛሬ መጨረሻውን ክፍል ነው ማቀርብላችሁ። በዚህ በማቴዎስ ወንጌል ምዕራፍ 14 ከቁጥር 13 ጀምሮ ያለውን ክፍል አብረን እንመለከታለን። አለፍ አለፍ እያልኩ ነው ማነበው። ሙሉውን ምዕራፍ ብታነቡት ለእናንተ ይጠቅማል። ከዛ በፊት ግን አጭር ጸሎት እንጸልይ። ጌታ እግዚአብሔር ሆይ በጎደሉን ነገሮች ሁሉ አብረህን ስላለህ
ሁኔታዎች አብርሃም እንደሌለ ቢጠቁሙም የሚወራ በዙሪያችን ያለው ነገር ሁሉ አንተ ከኛ ጋር እንዳልሆንክ ቢያሳዩም እንደማትወደን ቢገልጡልንም አንተ ግን ከኛ ጋር ነህ ትወደናለህ ከኛ ጋር አብረስ ከመጨረሻ ነህ እና ክብርሃለን በመናልፍበት መከራ ውስጥ ለኛ መልካም ነህ ጌታ ሆይ በመንሄድበት ነገር ውስጥ አንተ ለኛ መልካም ነህ መልካምነትህን ለኛ ለማሳየት አንድ ቀን ማልበዘንክም ስለዚህ ጌታ እና ክብርሃለን መንፈስህን አትከልክለን ሁልጊዜ ከኛ ጋር ሁን የሰላም አምላክ እግዚአብሔር በመከራ ለሚያልፉ ዛሬ እንኳን በብዙ ጭንቀት ውስጥ ላሉ ማን ያግዘኛል ማን ነው ከዚህ ጭንቀት ውስጥ የሚያወጣኝ ምንድነው የሚያሳርፈኝ ብለው ለሚጠይቁ በጌታ በኢየሱስ ስም ይሄንን ቀንበር ከነሱ ላይ እንድትሰብር ከነሱ ላይ ይሄ ቀንበር እንዲነሳ ለዘላለም እንዲገረሰስ ከዚህ ጭንቀት እንዲገላገሉ ማንንም ባለበት ጭንቀት ውስጥ አንተ ደርሰህ እንድታወጣው ጸጋ እንድትጨምርለት በኢየሱስ ስም ለምንሃለሁ ክብር ለስም ይሁን በጌታ በኢየሱስ ስም አሜን በዚህ ክፍል ውስጥ የምንመለከተው በማቴዎስ ምዕራፍ 14 ከቁጥር 13 ጀምሮ አለፍ አለፍ ያልኩ ነው የምናገረው ምክንያቱም ብዙዎቻችሁ ታሪኩ እንደምታቆት አስባለሁ በዚያ ስፍራ እንደምታቆት ኢየሱስ ክርስቶስ ህዝቡን ሰብስቦ አንድ ነገር ያደረገበት ስፍራ ነው ሁላችንም እንደምናውቀው እስቲ ክፍሉን ላንብብላችሁ ከመጀመሪያ ጀምሮ ኢየሱስ የሆነውን ነገር በሰማ ጊዜ ከነበረበት ተነስቶ ወደ አንድ ገለልተኛ ስፍራ በጀልባ ሄደ ይላል ህዝቡም ይህን ሰምተው ከየከተማው በእግር ተከተሉት ኢየሱስም ከጀልባው ሲወርድ ብዙ ህዝብ አይቶ ራራላቸው ህመምተኞቻቸውንም ፈወሰላቸው እየመሸ በመሄዱም ደቀ መዛሙርቱ ወደ እርሱ ቀርበው ይህ ስፍራ ምንም የማይገኝበት ምድረ በዳ ነው ጊዜ እየመሸ ስለሆነ ወደ መንደሮች ሄደው የሚበሉትን ምግብ እንዲገዙ ህዝቡን አሰናብተሉት የሚገርም ነገር ነው በዛ ስፍራ ያሉ ደቀ መዛሙርት አሉ ህዝቡም አለ የእግዚአብሔርን ቃል ለመስማት የመጣ ተውለድ ግን አንድ ነገር ሲሉ ታያላችሁ እዚህ ጋር ወገኖቼ ምንድነው እዚህ ጋር ሲባል የምታዩት ያ ትውልድ የእግዚአብሔርን ቃል እየሰማ ሙሉ ቀን ከዋለ በኋላ ከዛ በኋላ ኢየሱስ ክርስቶስን እንዲህ አሉት ይህ ህዝብ መሰናበት አለበት አሉት አሰናብታቸው የሚበሉት ነገር እዚህ ቦታ ላይ ስለሌለ ምድረ በዳ ደግሞ እንዲህ አይነት ነገር የሚታሰብበት እንዲህ አይነት ነገር የሚሆንበት ቦታ ስለአይደለ ወደ ከተማ አሰናብታቸው አሉት ወገኖቼ አሁን ያላችሁበት ሁኔታ አንዳንድ ጊዜ እንደዚህ ሊሆን ይችላል ምንም የማይገኝበት ቦታ ለእንደዛ ነው የሚለው ደቀ መዛሙርቱ ሲናገሩ ምን አሉት ጌታን ይህ ስፍራ ምንም የማይገኝበት ምድረ በዳ ነው አሉ ብዙዎቻችሁ ምናልባት አሁን ስላላችሁበት ሁኔታና ቦታ እንዲህ አይነት አመለካከት ሊኖራችሁ ይችላል ምንም የማይገኝበት ምድረ በዳ ብዙ ዘመን በዚህ ሁኔታ ውስጥ ጠብቅ ያለው ይህ ሁኔታ ምንም የማይገኝበት ምድረ በዳ አስቸጋሪ ምድረ በዳ ከባድ ምድረ በዳ ትሉ ይሆናል ጌታ ግን ለእናንተ ዛሬ መልሳለሁ ጌታ ግን የሚላችሁ ነገር አለው እንደ እግዚአብሔር ፈቃድ ለምታልፉ ሰዎች ነው ምላችሁ እግዚአብሔር ተናግሮኛል በዛ ቦታ እንደሆን እግዚአብሔር ተናግሮኛል በዛ ስፍራ እንድቆም ለምትሉ ሰዎች ነው ምላችሁ ሌሎቻችሁን አይመለከትም ምድረ በዳ ነው ምንም የማይገኝበት ምክንያቱም ምንም አለመገኘቱን ማረጋገጫው እስከ ዛሬ ጠብቅ ያለው ግን ምንም የለም ትሉ ይሆናል ግን ጌታ አንድ መልእክት አለው ለእናንተ ሰዎች እንዲህ አሉት ጌታን ወደ ከተማ ሄደው እየመሸ ስለሆነ አንዳንድ ነገር ገዝተው እንዲበሉ ባክህን አሰናብታቸው ብለው ሐሳብ አቀረቡ ሐሳብ አንዳንድ ጊዜ በጎናችን ያሉ አሳቢዎቻችን ከመጨነቃቸው የተነሳ ወይም በቀለኛ ከመሰባቸው የተነሳ እንዲህ አይነት ነገር እኮ ብትሞክር ጥሩ ነው ይሉናል እንዲህ እኮ ብታረቅ ጥሩ ይሄ እኮ በዚህ መንገድ እኮ ብትሄድ ጥሩ ነው ይሉናል አንዳንድ የወዳጅ ምክር መስማትም ጥሩ ነው ግትር አትበል የእግዚአብሔር ሐሳብ ይያል ግትር አትበል እግዚአብሔር አንዳንድ ጊዜ በሰው አይደለም የሚጠቀመው ሞክር ይሄንን ይሉናል አይደለም ግን ለምንድን ነው እንደዛ ሚሉት አምና ሲያዩህም እንደዛ ነህ ዘንድሮ ሲያዩህም እንደዛ ነህ አምና ሲያዩሽም እንደዛ ነሽ ዘንድሮ ሲያዩሽም እንደዛ ነሽ ስለዚህ ከዚህ የተነሳ ሞክር የሆነ ነገር ማድረግ አለብህ ለውጥ እንደይምጣ እንጂ የሆነ ነገር ይላል ምክንያቱም እነሱ እግዚአብሔር እዛ ቦታ ላይ እንዳስቀመጠህ አይደለም ወይም እንዳስቀመጠሽ አይደለም ይገባቸው በሙከራ ነው የሚያምኑት ሰርቶ ማሳያ ደግሞ ለእርሻ ምርምር እንጂ ለእግዚአብሔር ቤት አይሰራም ስለዚህ ማው መታወቅ ያለበት አንድ ትልቅ ቁም ነገር አለ ምንም የማይገኝበት ምድረ በዳ ነው በርግጥ ምንም የማይገኝበት ቢሆንም ግን ወደ ከተማ አሉ መፍትሄ ሰጥቶ ከተማ ቢሄዱ ጥሩ መብላት ይችላሉ ከተማ ቢሄዱ ሆዳቸው ጠግቦ ማደር ይችላል እነሱም ልጆቻቸው መብላት ይችላሉ በደንብ አርገው ካስፈለጋቸው ነገ ደግሞ መመለስ ይችላሉ ለትምርቱ አሉ ጌታ ግን እንዲያላቸው ደስ የሚል አባባል ጌታ የተናገረው ልንገራችሁ ኢየሱስ ግን መሄድ አስፈልጋቸው አላቸው ወደ ከተማ መሄድ አስፈልጋቸው አላቸው ምክንያቱም የሰዎች መረዳት ከተማ ነው እንጀራ ያለው ምድረ በዳ ላይ ምንም የለም እነሱ እንደዛ ነው ያሉት ምድረ በዳ ላይ ምንም የለም ግን ጌታ ኢየሱስን ያስቀመጣቸው ምድረ በዳ ላይ እንዲቀመጡ ያዘዘው ጌታ ነው እንዲመጡ ሲከተሉት ያስተማራቸው ጌታ ነው ግን ምንም የለም አሉ ምድረ በዳውን
ምክንያቱም እነሱ ከተማ ነው ሁሉ ነገር አለ ብሎ የሚያስቡት። ዛሬ አንዳንድ ሰዎች የዋህ የሆኑ እንዲህ አይነት ምክር ይመክሩናል። አገራችን ደሃናት ምን አንተ ያለህበት ቦታ እንደዚህ። ስለዚህ እስቲ እንደው ወደ አውሮፓውም ወደ አሜሪካ ወደ ምናምኑ እንደው እስቲ እንደው እንደምንም ማርገህ ወይ ማርገሽ እንደው የትኛውንም ነገር ሞካክረሽ ብትወጪ ወይም ብትወጣ ነው ጥሩም ይሆነው። በረከት እዛ ነው ስራ እዛ ነው ይሉናል። መጽሐፍ ቅዱስ ግን እንዲህ ይለናል ይሄግ መምህር በወሰነው ስፍራ በለቅሶ ሸለቆ በረከትን ይሰጣል ይላል። ባለንበት ስፍራ ዛሬ ምንም የማይገኝበት ምድረ በዳ ቢመስልን ምንም ነገር ባይታይ ደመናም ባይታይ ንፋስም ባይኖር ነገር ግን የእግዚአብሔር ቃል እንደሚለው ይሸለቆ በውሃ ይሞላል። ይሄንን አምኖ መቀበል የራሳችን ፈንታ ነው። ባንቀበል ግን ለዛ ለእስራኤል ጃንደረባ ለእስራኤል ጦር አዛዥ እንደተባለው ሌሎች ይበላሉ አንተ ግን አታይም ማለት ተረጋግጦ እንደሞተ ነው የምንሆነው። ማመን አለብን የእግዚአብሔርን ሐሳብና ቃል ማመን አለብን። ይሄን ነገር የተናገረው ሰው ቢሆን ኖሮ ወይም ጥሩ ሀብት ያለው ሰው ቢሆን ኖሮ ምን ያህል በታመነ ነበር። ግን እግዚአብሔር ስለተናገረ ነው የማይታመነው። ስለዚህ አሰናብት ቢሉትም እሱ መሄድ አያስፈልጋቸውም ወደ ከተማ መሄድ አያስፈልጋቸውም። ስለዚህ ወገኖች ልንገራችሁ፣ እግዚአብሔር ብሏችሁ ሌላ ሀገር ከሄዳችሁ እንጂ ካላችሁበት ስፍራ እግዚአብሔር ሳይል በረከት ፍለጋ ከአንዱ ሀገር ወደ አንዱ ሀገር ብትንከራተቱ መሄድ አያስፈልጋችሁም። እግዚአብሔር ባለበት ቦታ ነው በረከት ያለው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ እናጠገባቸው እንዳበላቸው ታውቃላችሁ። ከዛ በኋላ ያለውን ታሪክ ልንገራችሁ። ምዕራፍ 22 ላይ ሌላ አዲስ ታሪክ ደግሞ ይጀምራል። ወዲያውኑ እነዚህ ድርጊቶች ከተፈጸሙ በኋላ ደቀ መዛሙርቱ በጀልባ ተሳፍረው ወደ ማዶ እንዲቀድሙት ግድ አላቸው ወይም አዘዛቸው። እርሱ ግን ሕዝቡን ለማሰናበት ወደ ኋላ ቀረት አለ። ሕዝቡን ካሰናበተ በኋላም ለመጸለይ ብቻውን ወደ ተራራ ወጣ። በጨለመ ጊዜ ብቻውን በዚያው ነበር። በዚያ ጊዜ ጀልባዋ በባህር ላይ ጠልቃ እየተጓዘች ሳለች ነፋስ ተነስቶ በማዕበል ትንገላታ ጀመር። የሚገርመው እሱ ነው። እነዛ ደቀ መዛሙርት አብሮ ከጌታ የነበሩ በባህር ላይ እንዲቀድሙ ከነገራቸው በኋላ የተስፋ ቃል ከሰሙ በኋላ ማዕበል ያንገላታቸው ጀመር ጠልቃ ስትገባ። ይኸውላችሁ ሕይወት የሚለካው ዳር ላይ አይደለም፣ ጠልቆ ሲገባ ነው። ጠልቃ ስትገባ ነው ባህሯ በባህር ላይ ጀልባዋ መንገላታት የጀመረችው። ለደቀ መዛሙርቱ ይሄ ነገር እንግዳ ነገር ነው። ብዙ ጊዜ ማዕበል አይተዋል፣ ግን እንዲህ አይነት ነገር አይተው አያውቁም። ድንጋጤ ሆነባቸው፣ ተስፋ ቆረጡ፣ የመጨረሻ ነገር ውስጥ ገቡ። ግን ጌታ መጣ። ከሌሊቱ አራተኛ ክፍል ኢየሱስ በባህር ላይ እየተራመደ ደቀ መዛሙርቱ ወዳሉበት መጣ። ደቀ መዛሙርቱም በባህሩ ላይ እየተራመደ ሲመጣ ባዩት ጊዜ ፈሩ፣ እርሱም ምትሐት ነው በማለት በፍርሃት ጮሁ። ኢየሱስም አይዟችሁ እኔ ነኝ አትፍሩ አላቸው ይላል። የሚገርም ነገር ነው። ስለ ባህር ብዙ ነገር ያውቃሉ። በባህር ዳር ነው ብዙዎቹ የተገኙት፣ ከባህር ዳር ነው የተወሰዱት። ግን እዚህ ጋር ያወቁት እውቀት አለ። ጠፋን፣ ከዚህ በኋላ ተስፋ የለንም፣ ጨርሰናል። በምንጓዘው ጉዞ ውስጥ በቃ በባህር ላይ እንዲህ አይነት ማዕበል ተነስቶ አናቅም፣ አስቸጋሪ ማዕበል ነው፣ ግን ልንጠፋ ነው ብለው ወሰኑ። ግን በሚያውቁት እውቀት ላይ የማያውቁትን ነገር ጌታ አድርጎ መጣ። ስለዚህ ሐሳቤን ላጠቃልል ወገኖች፣ የምናውቀው እውቀት ሊኖር ይችላል፣ አሁን ስላለንበት ሁኔታ በቃ ከዚህ በኋላ ያለው ነገር ከዚህ በኋላ ጌታን አንዳንዶቻችሁ እንደዛ መወስናችሁ ሊሆን ይችላል። ጌታን አልከተልም፣ ምን አረገልኝ ቤተሰብ፣ ምን አረገልሽ ይሄ ጌታ ጌታ እያልሽ፣ ምን አረገልህ ጌታ ጌታ እያልክ እንደዚህ ሊላችሁ ይችላል። በቃ ብላችሁ ሊሆን ይችላል። ጌታ ግን ባወቃችሁት እውቀት ላይ የማታውቁትን አዲስና እንግዳ ነገር በማድረግ ይገለጣል። ስለዚህ ጌታን እንጠብቅ፣ ከጌታ ጋር አብረን እንሁን። የጌታ ጸጋና ሰላም ሁልጊዜ ከእናንተ ጋር አብረው ይሁን። ጌታ ይባርካችሁ። ደህና ሁኑ። Yam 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 y
እርሱ የሆኑት በፈተና ነው የሚያለቅሱት አመጣ ቢጨን እናምን ተበስተው ጻድቅ ቢከበብ ጠላታን ሰጥቶ ማመፀኞች ብሎ ያን የተገፋው ሊያድን ይመጣል እግዚአብሔር ባሪያውን ማመፀኞች ብሎ ያን የተገፋው ያድን ይመጣል እግዚአብሔር ባሪያውን እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንግዲህ በጌታ የተወደዳችሁ ለዕለቱ ያሉን መሰናዶች በዚህ አጠናቀናል። ነገ በሚኖርን የመጽሐፍ ቅዱስ የውይይት ክፍለ ጊዜ እስከምንገናኝ ድረስ የጌታ ጸጋ ከሁላችንም ጋር ይሁን እንላለን። ለሚኖራችሁ ማንኛውም አይነት አስተያየትና ጥቆማ አድራሻዎቻችንን አስተውሳችሁ ስልክ 011551199 የውስጥ መስመር 242 ወይም 243 የመልእክት ሳጥን ቁጥር ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ወይም ለአጭር የጽሑፍ መልእክት 0931670027ን ተጠቀሙ። በደስታ እናስተናግዳችኋለን። የተላለፉ ፕሮግራሞቻችንን በድጋሚ ለማዳመጥ ከድረገጻችን www.awr.org ላይ ወይም በፌስቡካችን ላይ AWR አማሃሪክ ላይ እንደምታገኙን ስንገልጽ በደስታ ነው። ጌታ ኢየሱስ ይባርካችሁ። መልካም ቀን። ደብልክስ በነ አግብስ ወጣው እግዚአብሔርን ወገ መለየት ከባድ ነው ቢሆን ማምላኬ የርሶኑ ተንያውቀ ማውረስ ያለበት ተውልድ አሻግረው ቢሆን ማምላኬ ማውረስ ያለበት ትውልድ አሻግሯል። እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስምልት ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመል ያውቃል እግዚአብሔር ያውቃል እግዚአብሔር የሚያመልኩት የርሱ የሆኑት በፈተናው የሚያለቅሱት የሚያመልኩት የርሱ የሆኑት በፈተናው የሚያለቅሱት እግዚአብሔር ባሪያው ማንም አይቆጣ ከሳፉ ሲመጣ ያን ምልክት አያልፍ የማምለጠለት ነው በእርግጥ ያስመልጦ በእርሱ ያመነ